እንደው አውት ኦፍ ኪዩሪዮሲቲ ግን በጣም ትናንሽ ነጋዴዎች እንኳን በ3-4 ካርድ ተከበው ቬትና ፕላቲኒየም ይዘው ከተማ ውስጥ መንገድ እያዘጉ ቶክሲ እየለበሱ የሚሊዮን ሽቶ እየነፉ የሚሊዮን ውስኪ ያራጩ በሚኖሩበት ሀገር ላይ ስትሽከረከር አይታይም። መንገድ አታዘጋም። ፕላቲኒየም ይዘህ ቦሌ ላይ ያዙኝ ልቀቁኝ አትልም። አይ እሱን አናረግም እኛ። አንደኛ ላይፍ ፕሪንሲፕል ይለያል። ያም የራሱ የሆነ ፕሪንሲፕልና ፍላጎት ነው። ነገር ግን የኔ ፍላጎት እንደዛ አይደለም። እኔ አሁን የተረዳሁት የአንድ ሰው ፍላጎት የአንድ ሰው ስሪት በሀብትና በጸጋ ነው ብዬ ነው የማስበው። ሀብት ከምግብ ከመጠለያና ከልብስ ያለፈ አይደለም። ምናልባት የምትበላው ምግብ ልዩነቱ ሲደመር የምትበላበት ሳህን የወርቅና የላስቲክ ሊሆን ይችላል። ወጣም ወረደ ላስቲኩንም ወርቁንም አትበላው። ስለዚህ ልትበላ የምችለው ሰውነትን የሚፈልገውንና የሚያስፈልገውን የዕለቷን በጀት ነው፣ ፖርሽን ነው። ያንን ነው ልትወስድ የምችለው። ልብስህ ሰውነትህን እስከሸፈነ ብርድ እስካላስመታ በራሱ ደግሞ እስካማረብህ ድረስ ከዛ በላይ የሚያስፈልገው ነገር ላይኖር ይችላል። መኖሪያም ጥሩ እንቅልፍ ለትራስህ ቆንጆ የምትነግረው ታሪክ እስካለህ ድረስ መደቧም ፍራሿም የወርቅ አልጋዋም እኩል እንትን ነው የሚሰጡ። ሀብት ከምግብ ከመጠለያና ከመኖሪያ መሰረታዊ ፍላጎት አያልፍም ማለት ነው። የፈለገ ምናምን ሰብስበ ባንክ ብታስቀምጠው ምናምን በመርከብ እየተዝናና በአውሮፕላን ከዚህ እዚህ ብትሄድ ምናምን ወጣም ወረደ ሶስቱን ነው የምትተገብረው። ግን ጸጋ የሚባል ነገር ደግሞ አለ። ጸጋ የሚባለው የመጀመሪያው የመገለጥ ኢንላይትንድ የመሆን ጉዳይ ነው። በማህበረሰቡ ላይ የሚገለጥልህ ምንድነው ነው። ከጸጋ አንፃር ስታይ ሐዘን አንዱ እንትን ስለሆነ ለሰው ማዘን በልቶ ማያድር ካለ አትጠግበህ በማያድረው ፊት ለፊት ብትንፏልል ምናልባት የሞራል ጉዳይ እዛ ጋር ጥያቄ ውስጥ ይገባል ማለት ነው። ከዛ ፍሪደም አለ፣ ነፃነት እንግዲህ ብዙ ታሪኮችን ስታስብ ወርቅ የሚሰበስብ እና እንትን የሚያደርግ እንቅልፍ ላይ ተኛ ይችላል። ወርቄን ሌባ ወሰደብኝ ዘረፈኝ እያልክ ልትጨናነቅ ትችላለህና ነፃነትን ሊጎዳው ይችላል ማለት ነው። ስለዚህ ነፃነትን የምታረጋግጥበት ወይ አንተ ሀብት ለሌላው እንቁልልጬ ሳይሆን ለሌላው መጠቀሚያ አብረ መጠቀሚያ የሚሆንበትን እንትን ብታየው ይሄ ነው። ከጸጋ አንፃር ይሄኛውን ነው የምናየው። ቀጥሎ ፍቅር ነው፣ ላቭ የምንለው ነው። you have to love yourself ኢንቫይሮንመንቱን ማህበረሰቡን ምናምን እንደዚህ ማድረግ አለበት። በማህበረሰቡ ስሜት ላይ የምትረማመደው ምንም አይነት የፍቅር እንትን የለም። ኢን ኤክስፔንስ ኦፍ የማህበረሰብ ሳይኮሎጂ ፍቅርን ልትገነባ ስለማትችል ማለት ነው። ይሄኛው አንዱ ነው። ሌላኛው ኮምፓሽን የምንለው ይሄ ርህራሄ የምንለው ነገር ነው። ርህራሄ እንግዲህ ብዙ ሰዎች ዙሪያ አሉ። ትንሽ ቆጠር ብናረግ ብዙ ድሃ ለመብላት የሚቸገሩ፣ ለመልበስ የሚቸገሩ፣ ለመኖር የሚቸገሩ ሰዎች ያሉበት እንትን ውስጥ የነሱን መንገድ ዘግተህ ምናምን መብላትህን እና መኖርህን ከዛ መልበስህን ልታሳይ የምትችልበት ሞራል ትንሽ ይከብዳል ማለት ነው። ከአለት ግዙፉ ነገር ላይ ቆንጥረህ ሳይሆን ከሌለህ ጥቂቷ ነገር ላይ ዘግነህ ስትሰጥ ነው ሊፈትን የሚችለው ያ ነው። የአንድ ሰው ስሪት በሀብቱና በጸጋው ይህንን ይመስላል። ሀብትም ያስፈልጋል፣ መብላት አለብህ፣ መልበስ አለብህ፣ መኖር አለብህ። ጸጋም ደግሞ ያስፈልጋል። ጸጋ ደግሞ የመንፈስ ፍሬዎች ናቸው። ተግባባን አይደለ?
ስለዚህ እኔ ላይፍ ስታይሌ እንግዲህ ከመንፈስ ፍሬ ተጻራሪ የሆነ ነገር ላለማድረግ መጣር ነው። ምናልባት ሳታውቀው የምታደርገው ብዙ ነገር አለ